ሰላም ተመልካቾቼ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ይህ በሳምንት ለሁለት ቀናት ወደ እናንተ የሚደርሰው እንጦጦ ኮምፒውተር ኤንድ ሶፍትዌር ሶሉሽን ነው። ዛሬም እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ የሚያተኩረው እንዴት አድርገን በፔንቲንግ የዩቲዩብ ተምኔል እንሰራለን የሚል ነው። ምንም ሶፍትዌር ሳንጠቀም በኮምፒውተራችን ላይ ባለው ፔንቲንግ አሪፍ የሆኑ የዩቲዩብ ተምኔሎችን እንዴት እንሰራለን የሚለውን አሳያችኋለሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። እሺ ተመልካቾቼ ቀጥታ ሰርች ባራችን ላይ እንሄድና ሰርች ባራችን ላይ ቴክስቱ ላይ እንጽፋለን ፔንቲንግ ብለን። ያው እንደምታዩት ፔንቲንግ አፕሊኬሽን መጥቷል። ከፍተዋለሁ። እዚህ ጋር ብዙ ከላይ ከለሮች የቴክስት ባር ምልክቶች ቦክሶች ምናምን አሉ። ብዙ ፊቸሮች ያሉት ቴክስት ባር ነው። የሁላችንም ኮምፒውተር ሲስተም ላይ ያለ ነው እና ለዩቲዩብ ተምኔል እንዴት አድርገን ተምኔል እንደምንሰራ አሳያችኋለሁ። አሪፍ ተምኔሎችን መጀመሪያ ግን ሪዞሉሽኑን እናያለን። ዩቲዩብ ተምኔል ለመስራት ምን ያህል ሪዞሉሽን ያስፈልጋል የሚል ነው። 1280 በ720 የሆነ ነው። 1280 ወርዱ ቁመቱ ደግሞ በ720 የሚሆን ነው። እሱን እዚህ ጋር ከታች እንደምታዩት አሁን ያለበት ፔንቲንጉ የተቀመጠበት 402 በ369 ፒክስል ነው። ስለዚህኛ እሱን እናስተካክላለን። እዚች ጋር ዙም ኢን እና ዙም አውት እንትላለን። ትንሽ ዙም ኢኗን እንቀንሳትና ወደዚህ አሁን እየሳብን እናስተካክለዋለን። በጎን በኩል እንደምታዩት 1280 መሄድ አለበት። ያው 1280 ሆኗል። በታች በኩል ደግሞ ቁመቱ ደግሞ 720 መሆን አለበት። 720 ስለዚህ 1280 በ720 ያው እንደዚህ አድርገን አስቀምጠናል። ይሄ ነው ለዩቲዩብ ተምኔል መሆን የሚችለው ፒክሰል ሬቱ ቁመቱና ወርዱ 1280 በ720 መሆን አለበት። አሁን ቀጥታ ይሄንን ሚኒማይዝ እናደርግና የምንፈልገውን ልንሰራበት ያዘጋጀነውን ፎቶ ወዳለበት እንትን እንገባለን። እኔ ፎቶን ያስቀመጥኩት እዚህ ፎልደር ላይ ነው። እንደምታዩት እኔ መጠቀም የምፈልገው እችኛዋን የኮምፒውተር ምስል ነው። እንዴት የምፈልጋት እንትን ላይ ራይት ክሊክ አድርግና ኦፕን ዊዝ ብዬ በፔንቲንግ እለዋለሁ። እንደምታዩት እዚህ ጋር ተጨማሪ ሌላ ፔንቲንግ ሁለት አደረጋቸው ማለት ነው። መጀመሪያ የከፈትኩት አለ፣ ፎቶውን የከፈትኩበት አለ። ትልቅ አድርጎ እንደዚህ ሲያመጣው ዙም ኢን እና ዙም አውት አለች። እዚህ ጋር በዙም ኢን ጠበብ ማድረግ እንችላለን። ከዛ እዚህ ጋር የዚህኛውን ፎቶ ምስል ቀደም ክሬት ወዳደረኩበት 1280 በ720 ፒክሰል ወደ አዘጋጀሁት ዲዛይን ላይ ወስደዋለሁ ማለት ነው። ይሄን ክሮፕ ለማድረግ እዚህ ጋር ጥግ ላይ ሰሌክት የምትላለች ሰሌክትን ክሊክ ስናደርጋት ብዙ ፊቸሮች ይዛ ትመጣለች። የመጀመሪያውን ሬክታንጉላር ሰሌክሽን የሚላለ በአራት ማዕዘን ቆርጦ እንዲወስድልን ሬክታንጉላር ሰሌክሽንን ክሊክ ስናደርገው ሬክታንጉላር ሰሌክሽን የምንሰራበትን ፕላስ መስቀል የሚመስል ቀስት ያመጣልናል። እሱን ክሊክ አድርገን ይዘን በደንብ እናጠቁረዋለን። ከዛ በእንደዚህ አይነት መልክ ይወጣል። ከዛ የምንፈልጋት ፓርት ላይ ራይት ክሊክ አድርገን ኮፒ ብለን እንወስደዋለን ማለት ነው። ከዛ ቀደም ያዘጋጀነው ፔንቲንግ ላይ ወስደን ፔስት ብለን እናስቀምጣለን እና እሱን ፔስት ብለን ለማስቀመጥም ከዛ ጋር ተመሳሳይ ነገር ነው የምንጠቀመው። ሰሌክት የምትለው ላይ ክሊክ አድርገን ሬክታንጉላር ሰሌክሽን የምትለውን ደግመን እንመርጣለን። ከዛ ከመረጥን በኋላ ራይት ክሊክ አድርገን ፔስት አድርገን እናስቀምጣለን ማለት ነው። በእንደዚህ አይነት ሁኔታ እንትናችንን ማስቀመጥ እንችላለን። ከዛ በፊት ከፈለግን ይሄ ዋይት የሆነውን ባክግራውንድ በፈለግነው አይነት ከፈለግን
በፈለግነው አይነት ከለር እንደዚህ ያደረገን እያስቀመጠን እንትኑን ፒክቸሩን ወይም ፎቶአችንን ተምኔል ልንሰራበት ያሰብነውን ፒክቸር እዚህ ላይ ማስቀመጥ እንችላለን ማለት ነው። እኔ በነጩ እንዲሆንልኝ ነው የምፈልገው። ስለዚህ ነጭ ክሊክ አደርጋታለሁ። እዚህ ጋር እንደምታዩት ከለር 1 እና ከለር 2 ምትላለች። የትኛውንም ከለር ስንነው ከለር 1 ላይ ነው የሚያጠቅረው። አሁን ለምሳሌ በአረንጓዴ ማድረግ ከፈለኩኝ ባክግራውንዱን አረንጓዴ ይሆንልኛል ማለት ነው። ነጭ ስለምፈልግ ነጭ ነካለው፣ ከለሯን ነጭ ትሆናለች ማለት ነው። ከዛ እዚህ ጋር የቀለም ሲደፋ የሚያሳይ ምልክት አለች ከቴክስት ጎን፣ እሷን ክሊክ አደርግባትና አንድ ጊዜ ስነካው ነጭ ያደርግልኛል ማለት ነው። ስለዚህ በነጭ ፈልጋለሁ። ከዛ ሰሌክት ብዬ እንደቀደሙ ሬክታንጉላር ነክቼ ፔስት ለዋለሁ ማለት ነው። በእንደዚህ አይነት መልኩ ያስቀምጥልኛል እንትኔን በመፈልገው ሪዞሉሽን ወደ ታች ወደ ላይ ሙሉ ለሙሉ የምጠቀመው ከሆነም እንደዚህ እያሰፋው ከፈለኩም እየሰበሰብኩ እንትኔን በዚህ አይነት መልኩ ምስሌን አስቀምጣለሁ። በእንደዚህ አይነት መልኩ አስቀመጥኩ በኋላ አሁን ይሄን ነው የምፈልገው እኔ ክሊክ አደርግበታለሁ እና ያሰብኩት እዚህ ጋር ለጽፍም ያሰብኩት ኮምፒውተር ምንድነው ወይም what is ኮምፒውተር የሚል ቴክስት ነው እና እዚህ ጋር ፓወር ግዝ ያስፈልገናል። በአማርኛ የምጽፍ ከሆነ ፓወር ግዛችን ላይ እንግሊዘኛ እንዳለ ነው የሆነው። እኔ ወደ አማርኛ ፎንቱን ቀይሬ ላሳያችሁ። እዚህ ጋር እንደምታዩት ፍሪ ስፔስዋን የፈለኳት ልጽፍባት ነው። ስለዚህ ቀጥታ ቴክስት የምትለውን ኤ የምትላለች እሷን ክሊክ አደርግባታለሁ ቴክስትን። ከዛ እንደ ጽፍ ይጋብዘኛል ማለት ነው። ቴክስቱንም በፈለኩት ሳይዝ ወደ ላይ ወደ ታች ወደ ፊት እያደረኩ ማጥበብ ማስፋት እችላለሁ። በተጨማሪ ደግሞ እዚህ ጋር በምንፈልገው የጽሁፍ ስታይል እንድንመርጥ ያደርገናል። ቁመቱን የጽሁፉን ቦልድ ከፈለግን በ36 በ48 በ72 ከዛም በላይ ደግሞ ቴክስቱ ላይ ክሊክ አድርገን በመጻፍ እስከፈለግነው ከፈለግን በ450 ከፈለግን በ500 እንደምታዩት በእንደዚህ አይነት መልክ ማስተካከል እንችላለን ማለት ነው። እኔ በ72 አድርጌዋለሁ። ቦልድ ማድረግ እንችላለን፣ አንደርላይን ማድረግ እንችላለን። ኢጣሊክ ሞድ ሸፈፍ ቀጥ ያደረገንም ጽሁፍ መጻፍ እንችላለን። እዚህ ጋር እንደዚህ አድርገን እንጽፋለን። እንደምታዩት በእንደዚህ አይነት መልኩ እናስዘጋጀዋለን። ከዛ ከለር እንመርጣለን። ነጭ ከሆነ ባክግራውንዱ ያው በነጭ መጻፍ አንችልም፣ አረንጓዴም ከሆነ በአረንጓዴ መጻፍ አንችልም። ስለዚህ የኔ ባክግራውንዱ ነጭ ስለሆነ ከለር እዚህ ጋር እመርጣለሁ። ቴክስት ማድረግበትን በጥቁር አረኩት። እንደምታዩት ከለሯን ላይ ጥቁር አድርጎ መርጦልኛል። በጥቁር አድርጌ አሁን ኮምፒውተር ምንድነው ብዬ ልጽፍ ነው ማለት ነው። ያው እንደምታዩት በእንደዚህ አይነት መልክ መጻፍ እቀጥላለሁ። ግን ለፍጥነቱ ለማሳየት በእንግሊዘኛ አድርጌ ላሳያችሁ። what is ኮምፒውተር ብዬ ጽፌ እናንተ በአማርኛ መጻፍ ትችላላችሁ። ዋት ብዬ የመጀመሪያውን ጻፍኩኝ። ከዛ ሁለተኛውን ደግሞ የተለያየ አይነት ስታይል መጠቀም ትችላላችሁ። ከታች እንዲሆን ዝቅ እያደረኩኝ እንደዚህ እየሰበሰብኩኝ ኢዝ ሶስተኛውን ደግሞ ከታች እያደረኩኝ እንደዚህ በተለስተ በእንደዚህ አይነት ስታይል እንድጨርጌ what is ኮምፒውተር የምትል አንድ እንትን አዘጋጀው ማለት ነው። ከዚህን በተለያየ አይነት ከለር ለማድመቅ እዚህ ጋር እንደምታዩት የተለያዩ ቦክሶች አሉ። ዳይመንድ ቅርጽ ያለው ቀስት፣ አራት ማዕዘን፣ ሶስት ማዕዘን የተለያዩ አይነት ሼፖች አሉ። እኔ እዚህ ጋር ሬክታንግል የምትለውን እሷን መርጬ በፈለኩት ከለር እዚህ ጋር መርጣለሁ። የመጀመሪያውን በውሃ ሰማያዊ ያው እንደምታዩት ከለሯ ላይ ውሃ ሰማያዊ ያርጎልኛል። ከዛ በሱ አሰምረዋለሁ የምፈልግበት ሳይዝ ድረስ እንደዚህ አሰምራታለሁ። ከዛ ውጭ ላይ ክሊክ አደርጋለሁ። ከዛ ውስጡንም ተመሳሳይ ቀለም የሚደፋበት አይነት ምልክት ያለባትን የባሊዋን ምልክት እሷን ነክቼ ውስጡን አጠቅሯለሁ። እንደምታዩት ይሄን አይነት ከለር ሰጠኝ ማለት ነው። ሁለተኛውን ደግሞ በአረንጓዴ አደረኩት።
ከዛ የቦክሷን ምልክት እመርጣለሁ መልሼ ከዛ ሁለተኛውንም በአረንጓዴ ገባ ብዬ በእንደዚህ አይነት ሁኔታ አሰምርኳት ከዛ እሷንም ቀለም ውስጡን በቀለም ሞላታለሁ ማለት ነው ሶስተኛውን ደግሞ በቀይ አድርጌ አሁንም እቺን የሬክታንጉላር ራንድ ሬክታንጉላሯን እመርጣታለሁ ከዛ ሶስተኛውንም በእንደዚህ አይነት ሁኔታ አሰምርና አስምሬ በቀይ ውስጧንም መልሼ በቀለም አጠቁረዋለሁ ማለት ነው በእንደዚህ አይነት ሁኔታ what is computer የሚል እንትን ሰርች አለው ማለት ነው እናንተ ከፈለጋችሁ ባክግራውንዱንም በሌላ አይነት ከለር ብዙ አይነት ከለር አስውባችሁ መጠቀም ትችላላችሁ በእንደዚህ አይነት ሁኔታ ቀለል ባለ መንገድ የራሳችሁን ፎቶ ተጠቅማችሁ ለዩቲዩብ ተምኔል በኮምፒውተር ፔይንቲንግ በመጠቀም መስራት ትችላላችሁ ማለት ነው መጨረሻ ላይ ከጨረሰን በኋላ ፋይል ላይ ክሊክ እናደርግና ሴቭ አስ እንለዋለን ሴቭ ስናደርግ እዚህ ጋር መጠንቀቅ አለብን ዴስክቶፕ ላይ ያደረኩት ከዛ ታች ፋይል ኔሙን ዝም ብዬ what የሚል ያደረኩት ከዛ ሴቭ አስ የሚለው ላይ አሮ ላይ ክሊክ አድርገን JPEG የምትላለች ወደ ኢሜጅ የምትቀየርን JPEG የምትላለች እሷን እንመርጥና ሴቭ እንለዋለን ማለት ነው ፋይናሊ ወተን በእናየው ዴስክቶፕ ላይ ሴቭ አድርጎልናል ያው እንደምታዩት what የምትል ፋይል ሴቭ አድርጎልናል ስንከፍተው ይሄን የሚመስል what is computer የሚል አሪፍ ተምኔል ለዩቲዩብ የሚሆን ተምኔል ሲፈልጉ ፎቶዎቹን ተጠቅማችሁ በእንደዚህ አይነት ሁኔታ ቀለል ባለ መንገድ ተምኔል መስራት ትችላላችሁ የዛሬ ቪዲዮ ተመልካቾች ይሄን ይመስል ነበር እንደተመቻችሁ ተስፋ አደርጋለሁ ቪዲዮውን ከወደዳችሁት እንደተለመደው ላይክ እና ሼር ማድረግ እንዳትረሱ በቀጣይ ቪዲዮ እስከምንገናኝ በእያላችሁበት ሰላም